ባያት ዳገባው እኔ
mazandiro Bayat dag pae heni mazandiro Yampat dale lij ipale berdiro Yampat dale lij ipale berdiro Bayat dag pae heni mazandiro Waldan nadranta ለመድማቀ ዳንቻይ ለዝበቆ አይቼ ማላውቀ ወላና ግራጫ ለመድማቀ ዳንቻይ ለዝበቆ አይቼ ማላውቀ ውድስ አሃ ውድስ ውድስ አሃ ነምስግነር
በቆረው ለሊት ቀበጨለመበት ተስፋውን ልቤን አገኘው ድንገት እንደለመደብኝ ዛሬም ልንከራተት ወሃይ ፍቅር ወሃይ ባሰብኝ በእናፍቆት መንደዴ ልንገልፍ ማጣት በሕይወታ ሆኖ ማናየው ጉድ ምስል ተስሎ ልቤ ውስጥ ያለህ እንደ መስቀል ወፍ ታይተ ጠፋ ካለበት ሆነ ቢሰማ ጩኸቴ ባለበት ሆነ ወጣልኝ ካንተ በጎንኛ ለለም ባሰብኝ እኛለሁ አለለም ባሰብኝ በእናፍቆት መንደዴ ልንገልፍ ማጣት በሕይወታ ሆኖ ማናየው ጉድ ምስል ተስሎ ልቤ ውስጥ ያለህ እንደ መስቀል ወፍ ታይተ ጠፋ ባለበት ሆነ ቢሰማ ጩኸቴ ካለበት ሆነ ወጣልኝ ካንተ አምሮትን እየተከታተላችሁ ነው የምትገኙት አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። ምዕራፍ 9 3ኛ ሳምንት እንደተመለከታችሁ ተወዳዳሪዎቻችን በሶስቱም ዙር ስራዎቻቸውን አቅርበው አጠናቀዋል። ቀደም ሲል ዘላለም ታደሰ በኤሊማምስና መቤት የሺ በላይ በኤሊማራት ተወክለው በተከታታይ ስራዎቻቸውን ከኮከብ ባንድ ጋር አቅርበዋል። እናንተ ተመልካቾቻችን በ8222 ድምጻችሁን መስጠት ትችላላችሁ። ፔፕሲ ኮላ እንዲሁም ሜድሮክ ኢንቨስትመንት ግሩፕ እና ጎጆ ብሪጅ ሃውሲንግ አጋሮቻችን ናቸው። ከልብ እናመሰግናቸዋለን። ዳኞች ከ10000 ነጥቡን ባለበት ይዙና ስቴት ተሰጣጫላችሁ። መልካም እድል ይሁንላችሁ። እሺ እመቤት ገና ሲጀምር ስውር የሚያደርግ ነው የኤልያስ መልካ ሙዚቃ እና በቃ እንደሱ ደስ የሚል ስሜት ውስጥ ነው የከተትሽው። ከሙዚቃ ምርጫህ ጀምሮ በጣም የተሻለ ፐርፎርማንስም ነበር። ከራስሽ ጋር ነው ማወዳደርሽ ማለት ነው ከነበረውና ካሁን ይያልኩኝ። ትግስት እንዳንቺ ባስቴር ዘፈኖች የኖረች ነበረች። ከዛ ወደ ራስዋ ስራዎች ስትሄድ ባስቴር ስራዎች ያገኘቻቸውን ቴክኒክ ከራስዋ አንድ ላይ አድርጋ ነው እንደዚህ ቆንጆ ነገር ያስደመጠችንና አንቺ ያስቴር ነገሮች ስለምትሰሪ እነዚህ ቀድም ያልኩሽ ሄድ ቮይሶች ወደ ላይ የምትወስጃቸው ነገሮች እዚህ ላይ በጣም ውበት ነበሩ። ትክክለኛ ቦታው ላይ ስለገቡ ማለት ነው። የቀኝት ነገር በጣም ይታሰብበት እንዳልኩሽ በጣም ሄድ ቮይስ ደግሞ የተጋለጠ ነውና በጣም ኮንትሮል ለማድረግ ሞክሪ። በተቻለ መጠን ሌላ ማወጣጦችን ኮምባይን አድርጊ። ግን በጣም ቆንጆ ነበር። ከቀኝት ችግርና ቃላቶች ማያልቁት ነገር የትንፋሽ ምናምን ነበር መሃል ላይ ቃላት ራስሽም ይታወቅሻላ። እንደገና ቃላቶቹ ይጠፉብሽና ከዛ ሪትም ልስች ይተያለሽ ከዛ እንዲህ የሆነ ሽርፍ አርገሽ ትገቢያለሽና አዲስ እየተጠናይ ነበር ዘፈን ነበር ቃላቶቹ በደንብ አልቀው ስሜቱን እንትን ያላለ እሱ ነገር አጎደለብሽ እንጂ በደንብ እሽት ብታረጊው ትንፋሽሽን ውስድ ያርክሽ ብትሰሪ መሃል ላይ በተለይ በጣም ከዚህ በለጠ መሆን ይችላል ነበርና የቀኝት ነገር የትንፋሽ ነገሮች ላይ በደንብ አስቢ። ምርጫም ላይ አስቢ። ከዚህ በፊት የነበረው ምርጫ ጉርቶሽ ነበር ስለከበደሽ ይሄኛው በጣም የተሻለ ነው። ዘላለም ያለማየው ሸቴ ቆንጆ ዘፈን ነው። ድምጽ ቆንጆ ነው በጣም እና ምን ያሰብኩ እንደነበረ ታቃለስ ሰማ። እንደውም ይሄ ዘፈኖቹ ይሄኛው አሁን በተለይ ሁለተኛው ዘፈን ደበቀብህ ውበትን ከዚህ በላይ በጣም ውበትን የሚያጎላ
አፋችንን አስከፍቶ የሚያስቀር ነገር መስራት ትችላለህና ይሄ አቅምህን የሚገድብ ለጨዋታ ለመዝናናት የሚሆን ግን እንደ ውድድር ማለት ነው የሚያስጨበጭብ ነገር ይዘህ መምጣት የሚያስችል አቅም ስላለህ ምርጫዎች ላይ ተጠንቀቅ የሚል ሀሳብ ብቻ ነው ያለኝ። ይሄው ነው። እሺ ቆንጆ ነበር በጣም። ትላንትና አንድ ማቀኝ ሰው ምን አለኝ መሰላችሁ? ስም ላውጣልህ አለኝ ድንገት። እሺ አልኩት። ያየ አለኝ። በኋላ እኔ አልገባኝም ከሄድኩ በኋላ ነው ያውጣልኝ ስም ፍቹ የገባኝ ማለት ነውና ስም ላውጣልህ ነው ዛሬ መካሻ ብያለሁ። አው ለመሰለ ድብት ያለ ስሜቴን አንቅተዋል። ስሜት ማለት ይሄ ነው በቃ ስሜት ማሸነፍ እና በጣም ጎበስ መቤት ያው ስምሽ በጣም ቆንጆ ነበር። የሙዚቃው ባህሪ ይገርመኛል ዳይናሚክሱ ይገርመኛል። ካይኔ ወዲ አማዶ ሚለው ፓርት ላይ ከዛ መጣ ወደዚህ የምትገባበት ፓርት በጣም ያስገርም ነበር ቆንጆ ነበር። በጣም የተሻለ እንድታረጊ ሁሉ ግዜ ዘፈን ጆሮ ይፈልጋል ረጅም ግዜ ጆሮ ዘን የጮሁ ምትይበት ቦታ የሆነ ሰዓት ተመድቢና በለሆሳስ ተመስጦ ማለት እሱ በጣም በደንብ ነው ድምጽንም የሚገራውና ጆሮሽን ብቻ በደንብ ያዳመጥሽ አሻሺ በተረፈ ያንቺም ተመችቶኛል ጎበስ። በመጀመሪያ ሁለታችሁም በጣም ድንቅ ፐርፎርማንስ ነበር። በጣም እጅግ በጣም ድንቅ ፐርፎርማንስ ነበር ሁለታችሁም ጋር። ግን ሁለታችሁም ጋር ደግሞ ማንሳት መፈልጋቸው ሐሳቦች አሉ። ከመቤት ልጀምርና ምርጫሽ በጣም አሪፍ ነው። አሪፍ ሳይሆንም አሪፍ አይደለም እንላለን አይደል? ስለዚህ እሱ ነገር አስተውይለ ምን ሲሆን ነው አሪፍ የሚሆነው ምን ሲሆን አሪፍ ማይሆነው አንቺ ባለሙያ ነሽ ይገባሻል። ስለዚህ በጣም መጠንቀቅ አለብሽ ምርጫ ላይ ማለት ነው። ይሄ ከፒች የሚወጣው ነገር እንግዲህ ደፋይ ነኝ ድምጻዊ ነኝ ባለሙያ ነኝ ብለሽ ካልሽ እሱን ማስተካከል አለብሽ። ቀላል ነው እኮ ማስተካከል ነገር የለው። እኔ ላውራ እንጂ ካፋፌን እየነጠቅሽኝ እና እንናገራለን እኮ ቮካል ኤክሰርሳይዞች ስሩ የድምጽ ልምምዶች አሉ አይደል? የትንፋሽ አለ የፒች አለ የምን ሁሉም ነገር አለ። ስለዚህ እሱን ነገር መስራት ነው በቃ ይዳብራል። ልክ እንደ ሌላው እንደ ማንኛውም እንትን ይዳብራል ድምጽም እና እሱ ነገር ላይ በጣም መስራት አለብሽ። ትንፋሽ ከመቸገርሽ የተነሳ በቃ ቃላቶቹ ይደፈጠጣሉ ይዘለላሉ የተጀመረ የዜማ ሀረጋ ያልቅም የሆኑ ቦታዎች ላይ በቃ እንደ ውድድር ስናስበው ማለት ነው። ስለዚህ መድረኩ እዚህ ጋር ሲመጣ ምን ይፈልጋል የሚለውን ነገር በጣም በትናንሽ ነገሮች ውጤት መጣል ልክ አይደለም። ስለዚህ እነዚህን ነገሮች በጣም አስቢበት እመቤት። ዘላለም እኔ በምርጫ አልተስማማሁኝ። ያልተስማማሁት ካንተ ጋር ማሄድ ሆኖ አይደለም ወይ በጣም ፐርፎርማንስ ላላደረከው አይደለም። በጣም ድንቅ ፐርፎርማንስ ነው ምንም የማይወጣለት ግን ምንም በቃ ዘላለምን አይገልጽም። ስንሰማ የነበርነውን የድምጽህን አይነት የሬንጅህን ስፋት ወደታች ምትወርደው ላይ ምትወጣውን ምንም ነገር አይገልጽልህም። በቃ ይሄ ሞር አጫዋች ወይ ይሄ ኢንተርቴይን ለምን ወይ አዝናኖት ለሚለው እንትኑ ግጥሞቹ ራሱ ይነግሩሃል አይደለ? ለዛ ፐርፐስ ስለተሰራ ፈታኝነቱ ወይም ያንተን የድምጽ ውበት አግሉቶ የማሳየት ነገሩ በቂ አይደለም እንደዚህ ማብዬ ነው ማሰበውና ራስህን ከዛሬ ነገ ከነገ ወደፊት ያቀ ወደ ከፍታ የሚወስድህ ነገር ላይ ብትሰራ ነው ጥሩ የሚሆነው እንጂ የምትችለውን ነገር ብቻ ይዘህ የመጣ ፐርፎርም ማድረግ ሩቅ አያስሄድም። ስለዚህ አስብበት እንጂ ፐርፎርማንሱ ላይ ምንም ቅሬታ የለኝም። ምርጫው ግን አይገልጽህም። ጨርሻለሁ። እሺ ዳኞቹን እጅግ በጣም እናመሰግናለን።